ሻሎም ቅዱሳን እኔ ቃልኪዳን ተስፋ ይባላል የመጣሁት ከአዲስ አበባ ነው ህዳር 12 ገስታውስ ገብቼ እግዚአብሔር ሰው አገልግለውኝ ነበር እና በጣም በማይሆን ሁኔታ ውስጥ ነበር ያለሁት ባለቤቴ በጌታ አይደለምና ትዳሬን ፈትቼ ነው ከቤት የወጣሁት ማለት ነው ተሐድሶ ልማር ፈልጌ አትማሪም ሲለኝ ከዛ በቃ አትማርም እዚህ ቤት ውስጥ ነው ቁጭ ብለሽ የምትዩ የትም አትሄጂም ብሎ ከለከለኝ ከዛ በቃ ከጌታ የሚበልጥብኝ ነገር የለም ስለው ትሄጃለሽ ሲለኝ አዎ ሄዳለሁ አልኩት በቃ ልብስሽን አዘጋጃለኝ አዘጋጀውኝ መኪና ጥራልኝ ስለው እኔ ራሴ ነኝ ማደርስሻለኝ ሄቴ ቤት አደረሰኝ እነሱንም አላናገራቸውምና በር ላይ ነው ቀን አርጎ የተመለሰ ሳያናግራቸው ማለት ነው ከዛ በሶስት ቀንም በአራት ቀን ልዩነት እዚህ መጣው ተገለገልኩኝ እና እግዚአብሔር ሰው ይሄ እግዚአብሔር ይሄ ትዳር አይፈርስም ይለኛል አለ እና ከዛ ተገልግዬ ማታ በዛኑ ቀን በተገለገልኩበት ቀን ማታውኑ ማለት ነው ደወለልኝና የፍቺ ወረቀቱ ተራዝሟል አሁን መፋታት አንችልም ከስድስት ወር በኋላ አለ እንዴት እንደዚህ ሊሆን ይችላል እጄ ላይ አለ ብለህ አይደለም ወይ የፍቺ ወረቀት ስለው አይ በቃ እንደዛ ብለውኛል እጄ ላይ የለም ለጊዜው አለኝ ለምን ቃልክን ታጥፋለህ እንደው ሚስትነት መብቴን እኔ ሄጃ አስከብራለሁ በቃ ምስክሮቹን ይዘክድ እኔ ብቻዬን እሄዳለሁ እኔ ጋር መምጣት አይጠበቅብህምና እኔ ጋር መምጣት አይጠበቅብህም ስለው አንድ ነገር ብቻ ማናግርሽ ነገር አለና በጠዋት መጣለሁ አለኝ ከዛ እንደዛ ብሎ ዘጋ የሚገርማችሁ ነገር ጠዋት 11 ሰዓት ነው የመጣ ትወጣለች ብሎ ማለት ነው 11 ሰዓት መጥቶ ይቅርታለኝ እህቴ ቤት ለጌታ ለኢየሱስ ክርስቶስ ክብር ስጡ እልልታ ያለው ሰው ጭብጨባ ያለው ሰው እግዚአብሔር መፋታትን ይጠላል እግዚአብሔር መለያየትን ይጠላል ከዚህ የተነሳ እግዚአብሔር እንደተናገረ እንዲሁ አደረገ ዋው ከዛ እንደዛ አለኝና ትንሽ ጊዜ ሲጭኝ መጽሐፍ ቅዱስም ላጥና በግሌ አለኝ እሺ ችግር የለም ሰጣለሁ አልኩት አሁን ያው እየመጣ ያያኛል እህቴ ቤት ነው ያለሁት እኔ እየመጣ ያያኛል ከትናንት ወዲያ መጥቶ ነበር ትናንት ለሱ ደውሎ እምነግርህ ነገር አለ ለሚስቴ እንዳትነግራት ሚስጥር ነው እኔ ጌታን እቀበላለሁ ግን እንዳትነግራት ሰርፕራይዝ ነው ማደርጋት ብሎ አለኝ አለ ጌታ ይባረክ ኦ ግሎሪ ክብር ለኢየሱስ ይሁን አሜን ዋው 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 ለነፍሱ መዳን ሆኖ ለታል አንቺ ደግሞ ሰርፕራይዝ ነው አሜን በእውነት እግዚአብሔር ይሰራል እስቲ አጨብጭቡ ለጌታ አዎ የመጀመሪያ ምስክርነቴ አዎ እሱ ቀደም እሷ እንዳለችው ነው ሁለተኛው ግን ገስቶስ እሷን ይጃት መጥቼ ነበር እዚህ ማለት ነው እዚህ ይጃት መጥቼ ለትዳራቸው እንድጸልላቸው ነበር ይጃቸው መጥቶት እኔም ሁለተኛ ግን የመጣሁት ብራዘር እዚህ የአይምሮ ሆስፒታል ታማሚ ነበር እና ጸልይልኝ የእግዚአብሔር ሰው ብየው ጸለልኝ እሱ አይምሮ ሆስፒታል ላይ ማውራት አይችልም ማስተዋል አይችልም ምንም ነገር ማለት ነው ጨርቁን ጥሎ ራቁቱን ነው የሚሄደው መናገር አይችልም ቆሞ መራመድ አይችልም ከዛ መጣው እሷ እኔም ለሶስት ሆነን ነው የመጣነው መተን ተጸለየልን ጸልዮልን በቃ ልጁ ታምር ይሆናል ምስክርነት ይዞ ተመጣለ በቅርበዋለኝ 2014 ህዳር በዚህኛው ወር ላይ በ12 ቀን መተን በ13 ተገልግለን ሄድን ማለት ነው ሄደን በሰባቱ ቀን ማለት ነው በሰባት ቀን ሳምንት ባልሞላ ቀን ውስጥ ሄድኩኝ ከዚህ ማለት ነው ሄድኩኝ ከዚህ ወደውን ሄድ መኪና ስለያዝ በፍጥነት ሄድንና እሷን ቤት ላይ አስቀምጬ ዘይቱንና ጫውን ውሃ ለትንሽ ጠባር ገይዤ ሄድኩኝ ሆስፒታል እዚህ ሄጄ መኪናውን በር ላይ አቆሜ ብቻዬን ገባሁ ገብቼ ውሃ ለጠባ ያረኳትን እሺ ትንሽ ጠጣ ምናምን አልኩት መጥቶ ጠጣ ታጠባልኩት ፊቱንም ታጠባ ጀርባው ላይ ትንሽ ደፈውበት ቆሞ መራመድ በትክክል ማውራት ጀመረ በዛውም ደሞ የዛውን ሰዓት በዛው ግሎሪ ዋው ሆስፒታል ሄደ ነው በዛን ሰዓት ሆስፒታል ላይ ማለት ነው አማኑኤል ሆስፒታል ድረስ አማኑኤል ሆስፒታል አይምሮ አይምሮ ታማሚዎች አይምሮ ታማሚዎች አይምናል ሆስፒታል አማኑኤል ሆስፒታል ማለት ነው ሄጂ እዛው ወደውን ረጨውበት ወደውን ታጠበ ወደውን ጀርበረ ወሃን ደፈውበት ቆሞ ተራምዶ ራሱን ልብሱን በስርዓት ለብሰው ማውራትም ማስተዋልም ሁሉ ነገር ይችላል ወዲያውኑ ነው ማውራት የማይችል ሰው እኔንም ወንድሙ እንደሆን ከራሱ አያቀኝ ከዛ ይነክሰኝ ነበር እና ይጣል ነበር እኔ ራሴ ነኝ ስፖርቱን ያሰነጠልኩት እና ይደበድበኛል እኔን ራሱ ማለት ነው ከዛ
ሄድኩኝ በቃ ወዲያውን ቻው ብለኝ ሸኝቶኝ በሰላም አወርቶኝ ማለት ነው አሁን ይሄው ይዤው መጥቻለሁ ራሱ ነው ክብር ለጌታ ይሁን ተነሱ ለእግዚአብሔር ክብር እልልታ ጭብጨባ ያይምሮ በሽተኛ ከአማኑኤል ሆስፒታል በተቀባ ዘይት ተጸልዮ እዛው ጋር ተአምራት ሆኖ መጣ ለእግዚአብሔር ክብር ስጡ እግዚአብሔር አምላክ ስሙ የተባረከ ወደዚህና እስቲ ወንድሜ ወደዚህና ወደዚህና እዛው እዛው ጋር ከጎኑን ከጎኑ ማስክን አውልቀው ወደታይ ዝቅ አርገው አሜን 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 ማነው ስም ዳግነት ማሞ ዳግነት ማሞ ኦ ለጌታ ለኢየሱስ ክርስቶስ ክብር እንኳን አይደለም ባጠገቡ ያለፈ አይመስልም ኢየሱስ ክርስቶስ ፈውሶሃል ደስ ብሎሃል አሁን አሜን ደስ ብሎሃል አዎ ሁሉም ቦታ ሁሉ ነገር ተፈቷል አሁን አዎ እስቲ እግዚአብሔር ሆይ አመሰግናለሁ በል እስቲ እግዚአብሔር ሆይ አመሰግናለሁ አሜን አይ አይናገርም አይራመድም አይናገርም ነበር አይደለም ማውራት ይደባደባል በቃ ብዙ ቸርች ወስጃለሁ ባይዘይ ብዙ ነቢያቶች ጋር ወስጃለሁ እና እክሌ ማለት አልፈልግም ግን ወስጄ ተጸልዩለታል ምንም ያለውጥ የለም ግን እዚህ መጥቼ አይደለም ነቢያት እጁን ጭኖ ጸልዩ ባካል አልመጣው አይደለም ዘይት ነው ይዘይድከው ዘይት ይዤድኩኝ ወሐረጨውበት ምንም ያ ታምራት ነው ይሄው አይ አቤት ኢየሱስ አንተ ይዘው ሄድክ ሁለታ ይዘውጣ ይሁዳ ይሁዳ አው ይሁዳ ይሄድኩኝ ያነው ነው ይሁድ ነው ይዤ ሄድኩኝና እዛው ሆስፒታል በር ላይ መኪናዬን አቆምኩት ቢቻይን በግሬ ጋባውኝና ወደውን ረጨውት ወደውን መናገር ወደውን ደሞ ማስተዋል ጀመረ በቃ እኔ እራሱ ሸይቶይ ማለት ነው ክብር ክብር ለጌታ ለኢየሱስ ይሁን አሜን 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 ይውላችሁ የእግዚአብሔር ቤተሰቦች ኒው አኖይንቲንግ ኦይል ተዘጋጅቷል ይሄ የተዘጋጀው አኖይንቲንግ ኦይል እግዚአብሔርን ሰዎች ልታገኙ በማትችሉበት ወይም ደግሞ በርቀት ምክንያት በተለያየ ምክንያት እናንተ እግዚአብሔርን እጅ በመትፈልጉበት ነገር ሁሉ ታምራት እንድታዩ እግዚአብሔር አምላክ ተናግሮኝ ያዘጋጀው አዲስ አኖይንቲንግ ኦይል ነው የትም ብትሄዱ እንደዚህ አይነት ታምራት ተሰማላችሁ አሜን ኢየሱስ የተባረከ ይሁን ይሄን አኖይንቲንግ ኦይል የትም ብላችሁ ያዙ እግዚአብሔር የሚሰራውን ታያላችሁ ጆቻችሁን አንሶ የትኛውም ችግር የትኛውም በሽታ ለኢየሱስ ክርስቶስ ቀላል ነው ተአምራቶቻችሁን በኢየሱስ ስም ትቀበላላችሁ አሜን ለዚህ አይምሮ ታማሚ የተደረገው ተአምራት በኢየሱስ ስም ለእያንዳንዳችሁ ህመምተኞች ችግር ላለባችሁ ቀንበር ለከበደባችሁ ሰዎች መፍትሄ ይሆናል በኢየሱስ ስም ጸልያለሁ አሜን የሚል ሰው አሜን ብሎ ይወስዳል አሜን ጆቻችሁን ዘርጉ በኢየሱስ ስም በሉ እስቲ እግዚአብሔር በሉ እግዚአብሔር ባርኳችኋል ነጻ አውጥቷችኋል ተአምራት ሆኖላችኋል በኢየሱስ ስም ይሄ ታምራት ለዘላለም ይቀጥላል እግዚአብሔር ይባርካችሁ እያጨበጨባችሁ ጌታ እሺ እንትን አለ የመጨረሻ ጊዜ እንድጸልይለት የሚፈልገው ነገር እግሩ ወልቆት ነበር ማለቴ ከሞተር ወድቆ እግሩ ሲሰበር ያኔ ነበር አይምሩ ታማሚ የሆነው ማለት ነው አሁን እግሩ ላይ የሆነ ብረት አለው ይሄኛውን ሲጸልይለት እንደሚቀልጣምናለው ጸልይ ብረቱ በኢየሱስ ስም ሆኖ ይወጣል እኮ በቃ አለቀ ጌታ ጀምሯል ነገሩ አልቋል በኢየሱስ ስም አሜን እያጨበጨባችሁ ሸኙት ጌታ ስሙ የተባረከ ይሁን ተባረክ ወንድሜ እግዚአብሔር ይባርከ ሁላችንም እስኪ በዚህ ምስክርነቶች ብዙ በረከት ተቀብያለሁ ለኔም ሆኖልኛል ብላችሁ የምታምኑ በእግሩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።